ጤና ይስጥልኝ የማለዳ ሚዲያ ተከታታዮች እንደምን ከርማችኋል? ዛሬ በመስሉ ላይ እንደምትመለከቱት አፕል ሳይደር ስለተባለው የጤና መጠበቂያ መጠጥ አንዳንድ ነገሮችን እንነጋገራለን። ይሄንን የማለዳ ሚዲያ ቻናል ሰብስክራይብ እና ላይክ ያላደረጋችሁ ሰዎች ላይክ እና ሰብስክራይብ በማድረግ የቻናላችን ተከታታይ እንድትሆኑ እንጋብዛለን። እንግዲህ ዛሬ ወደ ይዘን ወደ መጣነው ሐሳብ ስንሄድ አፕል ሳይደር የተባለው በአሁኑ ሰዓት በአለማችን ላይ እጅግ በብዙ መልኩ ዝነኛ የሆነ ስለመጣው የጤና መጠበቂያ መጠጥ እንነጋገራለን። እንግዲህ በተለያዩ ሚዲያዎች ላይ እንደምንመለከተው ሰዎች እየወጡ በዩቲዩብ ላይ በፌስቡክ ላይ ይሄንን መጠጥ ወሰዱ ጥሩ ነው ለክብደት መቀነሻ ለተለያዩ ነገሮች ጠቅማል ይላሉ ያስተዋወቁ ነው ያሉት። ሰዎችም ያንን ማስተዋቂያ በመስማት ዝም ብለው እንደወረደ ይሄንን ፕሮዳክት በመጠቀም ላይ ይገኛሉ። ከዚህ የተነሳ የተለያዩ የጎንዮሽ ጉዳት ወይም ሳይድ ኢፌክት በሰውነታቸው ላይ እየታየ ይገኛል። አንዳንዶቻችሁም በቴሌግራም ቻናላችን ላይ እንደጠየቃችሁን በጥያቄያችሁ መሰረት ዛሬ ይሄንን ነገር ለማብራራት በዚህ ቻናል ላይ ተገኝተናል። እንግዲህ በጣም ብዙ የጤና ጥቅሞች እንዳሉት ሁሉ አንድ ነገር አወሳሰዱ በትክክል ካልታወቀ በትክክል የጤና ባለሙያ ወይም ያንን ፕሮዳክት የሚያቀሰው በትክክል ያንን ነገር አብራርቶ ለዛ ሰው ካላስረዳው እንደወረደ ያንን ነገር መጠቀም እጅግ በጣም ለከፋ የጤና ጉዳት ሊያጋልጥ ይችላል። ከዚህ የተነሳ ብዙ ሰዎች ይሄንን ነገር በተሳሳተ መልኩ በመውሰድ በጤንነታቸው ላይ አንዳንድ ጉዳቶች በመታየት ላይ ይገኛል። ከነዚህ ጉዳቶች መካከል በሚከተሉት ነጥቦች ላይ አንዳንድ ነገሮችን እንነጋገራለን። እናንተም ይሄንን መጠጥ የምትወስዱ ሰዎች የሚከተሉት ነጥቦች ምልክት የሚታይባችሁ ከሆነ ህመም የሚታይባችሁ ከሆነ አወሳሰዳችሁን ማስተካከል አለባችሁ ወይም ኮምፕሊትሊ ይሄን ነገር ከመውሰድ ማቆምና ወደ ህክምና ቦታ ሄዳችሁ ራሳችሁን ለሐኪሞቻችሁ ማሳየት ይኖርባችኋል ማለት ነው። ይሄ እንግዲህ አፕል ሳይደር የሚባለው በተለይ ደግሞ በአበሻ ዘንድ ብዙ ጊዜ የሚወሰደው ምንድነው ክብደት ለመቀነስ ወይም ቦርጭ ለማጥፋት ተብሎ ነው እንግዲህ ታርጌት ተደርጎ እየተወሰደ ያለው። ግን አንዳንድ ሰዎች ካላቸው ፍላጎት የተነሳ ክብደታቸውን በጣም ባጭር ጊዜ ለመቀነስ ካላቸው ፍላጎት የተነሳ በጣም በብዙ ሲወስዱት ይታያል፣ በተደጋጋሚ ሲወስዱት ይታያል። ወይም መቀላቀል ካለባቸው ለምሳሌ በውሃ ተቀላቅሎ ነው መወሰድ ያለበት፣ ምን ያህል ኮንሰንትሬሽን መቀላቀል እንዳለባቸው ሳያውቁ እንደወረደ ዝም ብለው በመጠቀም የተለያየ ህመም፣ ኩላሊት አካባቢ ተሰማኝ፣ መራመድ ያቅተኛል፣ ስራመድ በጉልበት አካባቢ ህመም ይሰማኛል፣ እንዲሁም ፀጉሬ እየሳሳ ነው፣ እንደዚህ አይነት ሌሎች ነገሮች ማቅለሽለሽ፣ የተለያዩ ነገሮች ይሰሙኛል የሚሉ ነገሮችን ጥያቄዎች በቴሌግራም ቻናላችን ላይ በተደጋጋሚ ሲልኩልን ስለነበረ ዛሬ እነዚህ ፖይንቶች እንመለከታለን ማለት ነው። እንግዲህ የመጀመሪያው የጎንዮሽ ጉዳት ይሄንን አፕል ሳይደር በመጠቀም የሚመጣው የመጀመሪያ የጎንዮሽ ጉዳት ምንድን ነው? በትክክል ካለመውሰድ የተነሳ ይሄ ዳይጀሽን ፕሮብሌም ነው ወይም ከምግብ መፈጨት ጋር ተያይዞ የሚመጣ ችግር ምንድነው? በትክክል ይሄንን ነገር መውሰድ ካልቻልን፣ ኮንሰንትሬሽኑን አስተካክለን መውሰድ ካልቻልን የምንመገበው ምግብ በትክክል መፈጨት አይችልም። ሰውነታችን ውስጥ ካለው አሲድ ጋራ ከተለያዩ ሆርሞኖች ጋራ ይሄ የምንወስደው አፕል ሳይደር ስለሚጋጭ የምንመገበው ምግብ በትክክል እንዳይፈጭ ከማድረጉ የተነሳ ሆዳችን ይነፋል፣ አንዳንድ ጊዜ የማቅለሽለሽ ስሜት ይሰማናል፣ ሌሎችም ከሆድ ዕቃ ጋር የተለያየ የሆድ ድርቀት የመሳሰሉት ነገሮች ይታያሉ። እና ምንድነው ማድረግ ያለብን? እንደዚህ አይነት ነገሮች በሚታዩበት ሰዓት እንዴት ነው እየወሰድን ያለ ነው የሚለውን ነገር ቆም ብለን ማሰብ አለብን። ብዙ ጊዜ ነገር የሚከሰተው ምንድነው መጠኑ የአወሳሰዱ መጠን በትክክል ከውሃ ጋር ካለመደባለቁ የተነሳ ከዛ የሚመጣ ችግር ነው። ስለዚህ ምንድነው ማድረግ ያለብን? ለምሳሌ በአንድ ብርጭቆ ውሃ ውስጥ 2 የሻይ ማንኪያ አፕል ሳይደር በጥብጠን ከተጠቀምን በቂ ነው፣ ከዛ ማለፍ የለብንም። ስለዚህ በቀን አንድ ጊዜ ወይም ግፋቢል 2 ጊዜ ያንን ከተጠቀምን እጅግ በቂ ነው። ስለዚህ ይሄንን ነገር ማስተካከል ይኖርብናል። ሌላ ሁለተኛው ችግር የሚታየው ብዙ ጊዜ ምንድነው አንዳንድ ሰዎች የማይገነዘቡት ይሄንን ነገር አዘውትሮ ከመውሰድ ወይም ከአቅም በላይ ከመውሰድ የተነሳ የጥርስ መቦርቦር ያስከትላል። ይሄ መጠጥ ውስጡ አሲድ ነክ ነገር አለው፣ አሲድ አለው። ስለዚህ ይሄንን መጠጥ በምንወስድበት ሰዓት
ወስደን ከጨረሰን በኋላ አፋችንን መጉመጥመጥ አፋችንን መታጠብ አፋችንን መቦረሽ ይጠይቃል። አለበለዚያ ዝም ብለን ምንተው ከሆነ በዚህ መጠጥ ውስጥ ያለው የአሲድነት ባህሪ በጥርሳችን ውስጥ በመቅረት ጥርሳችን እንዲቦረቦር እንዲሸረፍ ወይም የተለያዩ ችግሮችን እንዲከተሉበት ያደርጋልና በጣም በጣም መጠንቀቅ አለብን። እዚህ መጠጥ ውስጥ ኤስቲቪ የሚባል እጅግ በጣም አሲዲክ የሆነ ንጥረ ነገር ስላለው ጥርሳችንን ይጎዳዋል። በተለይ ይሄ ኢናሜል የሚባለው የጥርሳችንን ክፍል በቀላሉ ሊሸረሽረውና ጥርሳችንን አደጋ ላይ ሊከተው ይችላል። ስለዚህ በጣም መጠንቀቅ አለብን። ሌላ ብዙ ጊዜ የምንሰማው ኮምፕሌን ምንድነው? ይሄ የጉሮሮ ህመም የጉሮሮ ህመም እንግዲህ ይሄ ተደጋጋሚ ለማየት እንደሞከር ነው ምንድነው ይሄ መጠጥ ውስጡ የአሲድነት ባህሪ ስላለው አንዳንድ ጊዜ ሰዎች እንዳለ ወፍራሙ ወይም ኮሃ ጋራ ሳይበጠብጡ ስለሚወስዱት ጉሮሯቸውን የመሰንጠቅ ቶንሲላቸውን አፌክት የማድረግ የመተንፈሻ አካላቸው ላይ ችግር የማስከተል ጉዳት ይታያልና እነዚህ ነገሮች እንዳይከሰቱ ምንድነው ማድረግ ያለብን በበቂ ውሃ መቀላቀል ከጠጣንም በኋላ በቂ ውሃ መጠጣት አፋችንን መጉመጥመጥ ያስፈልገናል ማለት ነው። ሌላው በአራተኛ ደረጃ እንግዲህ ብዙ ጊዜ የምንሰማው የጎንዮሽ ጉዳት ወይም ሳይድ ኢፌክት ምንድነው? ይሄ አንዳንድ ሰዎች በቆዳቸው ላይ ዝም ብለው ያስነኩታል ወይም ቆዳቸው ላይ ይፈሳል። ከዚህ የተነሳ ቆዳቸው የተለያየ ችግር ሲገጥመው እንመለከታለንና በተለይ ህፃናት ያላችሁ ሰዎች ህፃናቶች ይሄንን መጠጥ በቆዳቸው እንዳያስነኩት ወይም ወደዚህ መጠጥ እንዳይቀሩ በጣም ጥንቃቄ ማድረግ አለባችሁ። ሌላው ምንድነው? በአምስተኛ ደረጃ መጠንቀቅ ያለብን ይሄንን ነገር ከመድኃኒት ጋራ መውሰድ ዶክተራችንን ማማከር መቻል አለብን። በተለይ ይሄ የስኳር ህመም ያለባችሁ ሰዎች ከስኳር ህመም ጋራ በጣም ሊቃረን ስለሚችል በሰውነታችን ውስጥ ያለውን የኢንሱሊን መጠን ሊያዛባ ስለሚችል በጣም ጥንቃቄ ማድረግ ይኖርብናል። ይሄንን ከመውሰዳችን በፊት ዶክተሮቻችንን ማናገር ይጠበቅብናል ማለት ነው። በመጨረሻም በዚህ በአፕል ሳይደር ምክንያት ወይም በትክክል ካለመውሰድ ምክንያት የሚመጣው አንዱ ትልቁ ችግር ምንድነው? የአጥንት ችግር ነው። ሰዎች ይህንን ከወሰዱ በኋላ አንዳንድ ኮምፕሌኖች ሲያደርጉ እንሰማለን። ምንድነው የሚሉት? ጉልበቴን አመመኝ፣ እንዲህ ክንዴን አመመኝ፣ መተጣጠፊያ ላይ የህመም ችግር ገጠመኝ እያሉ ሲናገሩ እንሰማለን። እና ይሄ ምንድነው? በዚህ በአጥንታችን ውስጥ ሚነራል አለ። ይሄ አፕል ሳይደር ደግሞ በውስጡ የያዘው ንጥረ ነገር ደግሞ በሰውነታችን ውስጥ ያለውን የሚነራል መጠን በከፍተኛ ሁኔታ የማሟጠጥ እና የአጥንት ችግር የማስከተል ችግር አለውና ለተለያዩ የአጥንት በሽታዎች ሊያጋልጠን ይችላል። ለምሳሌ ለአርትራይተስ የመሳሰሉ በሽታዎች ወይም በተለምዶ ሪ ተብሎ በሚጠራው በሽታ ሊያጋልጠን ይችላል። ሌላው ይሄ ቦን ሲሮሲስ የሚባለውን የአጥንት መሸርሸር፣ የአጥንት መቦርቦር፣ የአጥንት መሳሳት የመሳሰሉት ችግሮችን ሊያስከትልብን ይችላልና እነዚህን ነገሮች የምናይ ከሆነ አወሳሰዳችንን ማስተካከል አለብን። ወይም ደግሞ ወደ ሐኪማችን ሄደን ይሄንን ነገር መውሰድ ከጀመርኩኝ ጊዜ ጀምሮ እንደዚህ አይነት ችግር እየታየብኝ ነው ያለሁት ብለን ከሐኪማችን ጋር መነጋገር ያስፈልገናል። ሶ ይሄንን ነገር ስንወስድ ሁሉ ጊዜ ጥንቃቄ ማድረግ ያለብን ነገሮች አንደኛ በበቂ ውሃ መበጥበጥ እንዳለበት በደንብ መረዳት አለብን። ሁለተኛ ከማንኛውም መድኃኒት ጋር አብረን ለመውሰድ ከፈለግን አስቀድመን ዶክተሮቻችንን ማናገር ይኖርብናል። ሌላው በሶስተኛ ደረጃ ምንድነው ማድረግ ያለብን? ይሄንን ንጥረ ነገር ወይም ይሄንን መጠጥ ከወሰድን በኋላ አፋችንን በሚገባ መጉመጥመጥ መታጠብ ያስፈልገናል። ከህፃናቶች አርቀን ማስቀመጥ አለብን። እነዚህ ነገሮች በሚገባ ካደረገን ከዚህ መጠጥ የሚገኘውን የጤና ጥቅም በትክክል ማግኘት እንችላለን። በተቃራኒው ደግሞ ይህን ነገር ማድረግ ካልቻለን የጎንዮሽ ጉዳቱ ያመዘነ ነው የሚሆነው። ስለዚህ እነዚህ ነገሮች እንደምትተገብሩ ተስፋ እናደርጋለን። በሚቀጥለው ቪዲዮአችን እስከምንገናኝ መልካም ጊዜ እየተመኘውላችሁ ቻናላችንን ላይክ እና ሰብስክራይብ በማድረግ እንድትጠቀሙ ጋብዛለሁኝ። አመሰግናለሁ። መልካም ጊዜ።